ሰላም ጤና ይስጥልኝ ውድ ወንድሞቼ ኢትዮጵያውያን እንዲሁም ኤርትራውያን፣ እንዴት ናችሁ? እግዚአብሔር የተመሰገነ በጣም ደህና ነኝ። እነሆ ዛሬ ወደ ትውልድ ሀገሬ ወደ ባሌ አጋርፋ እየሄድኩ እገኛለሁ። እስኪ እንደው ከአዲስ አበባ እስከ ባሌ ያለውን የጉዞ ቆይታዬን ይሁ ለእናንተ ላሳያችሁ ፈለግኩ። እንግዲህ ውድ ተመልካቾቻችን አሁን እዚህ አሰላ ምግብ ቤት ገብተናል። የቤቱ ስም ምን ነበረ? እቱ ይላል። እቱ ስፔሻል ክትፎ የሚል ቤት ነው። ያው ክትፎ አልወድም፣ ግን ያለው ምግብ አብረን እንበላለን ማለት ነው። እንግዲህ ተከታተሉን። ወደ አጋርፋ አየር እንገኛለን። አሰላ ለምግብ ለቁርስ ወርደን ነው። ቁምሳ እንበላለን፣ ቁርስና ምሳ አንድ ላይ ማለት ነው። አንዱ ሲቀና አንዱ ይጠማል፣ ልቤ አይረካ ይዞ ያለማል። በሀሳብ ማይበል ርቅ ይጓዛል፣ መጨነቅ እንጂ ምን አተርፋለ። ግድ የለም ያልፋል ለም ያልፋል እስከዚያው ድረስ በእርግጥ ያልፋል። ነፍሴ ሆይ ባክሽ ጽናቴ ኖረሽ እንዳትነሽ ይሆናል ጌታ አንተ ካልክልኝ፣ ማንም ላይ ዘጋ ከፈትክልኝ። እኔ በራሴ ሀሳብ ስነግድ ብቻዬሁና ያንተን መንገድ ግድ የለም ያልፋ ለም ያልፋል እስከዚያው ድረስ በእርግጥ ያልፋል። ነፍሴ ሆይ ባክሽ ጽናቴ ኖረሽ። ሰላም ጤና ይስጥልኝ በድጋሜ። እንግዲህ አሁን ደግሞ ወደ ዲንሾ እየደረስን ነው። ቦቆጅን አልፈናል፣ አሳሳን አልፈናል፣ አዳባን አልፈናል፣ ዶዶላን አልፈናል። ያ እንግዲህ አሁን ደግሞ ወደ ዲንሾ እየደረስን ነው። ያው ፓርኪ ዲንሾ ሲባል ሰምታችሁ ታውቃላችሁ ብዬ ተስፋ አደርጋለሁ። ወደ ዲንሾ እየደረስን ነው። እዚህ ጋር አየር ደግሞ ንፋስ ለመቀበል እንደዚሁ ወረድ ብለን ነው ማለት ነው። እንግዲህ ጥሩ ጊዜ እያሳለፍን ነው። መንገዳችንም በጣም አሪፍ ካንተ ከለየ ይህ ሁሉ ነገር ያለ መዝና አልሻም ግድ የለም ያልፋል
እስከዚያው ድረስ አሁን ያለፋል ነፍሴ ሆይ ባክሽ ጽናቴ ኖርሽ እንዳትነሽ ከመጠበቂያ እሺ ሰላም ጤና ይስጥልኝ በድጋሚ መተናል አሁን ደግሞ ባሌ ሮቤ እንገኛለን ማለት ነው እውነት ለመናገር ትንሽ ድካም አለ ምናምን ነገር መንገዱ ትንሽ ያደክማል ራቅ ያለ 432 ኪሎ ሜትር ነው ከአዲስ አበባ እዚህ ማለት ነው ገና ከዚህ ከሮቤ ደግሞ ወደ አጋርፋ እንሄዳለን ማለት ነው 36 ምናምን ኪሎ ሜትር ይቀርናል ማለት ነው ጉዟችንን ወደ አጋርፋ እያደረግን ነው ያው እረፍት ለማድረግ እዚሁ ሮቤ አርፈን ነው ወደ አጋርፋ እንሄዳለን ማለት ነው አብራችሁ ተከተሉ ሰላም ጤና ይስጥልኝ በድጋሜ መጥቻለሁ ማለት ነው አሁን እዚህ አጋርፋ ቤተክርስቲያን አቦ ቤተክርስቲያን ነው የምንገኘው ማለት ነው አቦ ቤተክርስቲያን ማለት ደግሞ እኔ ያደኩበት ሁሉ ብዙ ነገር ያሳለፍኩበት ያሳደገኝ ቤተክርስቲያን አቦ ቤተክርስቲያን ማለት ነው እዚህ እገኛለሁ እንደመጣው እነት ለመናገር ቤት ራስዎ አልገባውም መጥቼ እዚህ ቤተክርስቲያን መሳለም ፈልግ ነበር ቤተክርስቲያኑ ናፍቆ ነበር ደጁን መሳለም ናፍቆ ነበር እንግዲህ ደጁ ደርሻለሁ እንግዲህ ከአዲስ አበባ ድረስ ከመጣ ብዙ ፈተናዎች ብዙ ሰዎች መኪና ሲገለበጥ ብዙ ነገሮች ነበሩ እግዚአብሔር ጠብቆን ለዚህ ስራ በቃን ምስጋና ማቀረብ ስላለብኝ አቦታው ድረስ መጥቻለሁ ሰላም ጤና ይስጥልኝ በድጋሜ እንግዲህ የትውልድ ቦታዬ አጋርፋ ደርሻለሁ እንግዲህ እዚህኛ አጋርፋ በጣም ከሚታወቅበት አንዱ ሙዝ ነው እንግዲህ ሙዙ ምን እንደሚያል መመልከት ትችላላችሁ የኔ ማብሪሽ ይበላ እዚህ ካክስቴ ልጅ ጋር ነው መቀም ያለው ሙዝ እንዳይመስላችሁ ሰው ይፈነክታል ኪዳነ ምህረት ነው መናግራችሁ አዲስ አበባ ምናም ሙዝ ምናም አለብላችሁ እንዳጣው አሙራሽ ላይ አብሽ በጣም አይለኛ በጣም ንገር በደም ባስጠገኝ የማይታይ በደም ማንንም
እንግዲህ ውድ ተመልካቾቻችን ነው የፍርድ ቦታ አጋርፋ ነው የሚገኘው። ከአዲስ አበባ ዛሬ ተነስተን ዛሬውኑ አጋርፋ ገብተናል። የነበረን ቆይታ ይህንን ይመስላል። ጥሩ ጊዜ እናሳለፋችሁ ተስፋ አደርጋለሁ። መልካም ቆይታ። በእርግጥ ያልፋል ነፍሴ ሆይ እባክሽ ጽናቴ ኖረ እንዳትነሽ በመጠበቂያ ሀብት ቢከማች ባይኖረው ጤና እውቀትም ቢሆን የሞት ጎዳና ካንተ ከለየኝ ይህ ሁሉ ነገር። ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ውድ ኢትዮጵያውያን እንዲሁም ኤርትራውያን እህት ወንድሞቼ ሁላችሁንም በክርስቶስ ፍቅር ሰላም ብያለሁኝ። እንግዲህ እዚህ ትውልድ ቦታዬ ባሌ አጋርፋ ነው የምገኘው። ያው ከዚህ በፊት ወተት ስንጠጣ ቪዲዮ አሳይተናችሁ ነበረ። ዛሬም ወተት ስንጠጣ ቪዲዮ እናሳያችኋለን ማለት ነው። እዚህ ጋር ላሚቷ እየታለበች ነው። አንጣልቅ ዳለው ላይ እየተባልን ነው። በደንብ ይታለባ ሁሉም አባ መጨረሻዋን እንጠጣለን። እንግዲህ ውድ ተመልካቾቻችን አሁን ባለን መረጃ መሰረት አብዬ ወተቱን ልቀዳልን ነው የሚል ተስፋ አለ። አሁንም ገላም ይዘናት አልቀዋል። ረጋይበል ቆይ ችግር የለውም ቆይ ረጋይበል ደዛ አጣቀበስ በዚህ ጋር ሳይ ገዙ ገላ ወፍል በለው በስማም በስማም። እንግዲህ ውድ ተመልካቾቻችን እዚህ ባሌ ዞን ውስጥ አጋርፋ ክልል ላይ ነው የምንገኘው። አረችርስ አርገውናት ወተት ነው ገና ከወተቷ እንደመጣ ካላይምቷ ኦሪጅናል ወተት ማለት ነው። ደስ ይላል። ማርያም በጣም ተፈልቶ ነው የሚጠጣው የሚባለው እሱም ይፈላል። ያው ትክክል ነው። እቺ ግን ጤና መድኃኒት ምናምን ነገር ስለሚሰጣት ችግር የለውም። ያበሻ አላምናት እንዴ? ድብልቅ ናት። እንደዚህ ያለ ጥጃና እናት ማለት እናምሳ ይባላል። ምንም ባ እናምሳ መድኃኒትም ይሆናል። ተመሳሳይ ማለት ነው። ተመሳሳይ ወተት ከፈለግ ምናምን ለመድኃኒትነት ምክንያቱም ጥጃ ምንትናን ስለምናተው ስለምትመስል ማለት ነው። ኦይ ቅርታ አዝረከረኩባችሁ። አውቄ አይደለም። እንግዲህ ሻት ነው ስማ። አዎ ገላ ይባላል። በባለፈው ቪዲዮ ማይታችሁታል ብዬ አስባለሁ። አስተውሳለሁ። ባለፈው ቪዲዮ በጣም አስተውሳለሁ። ምን ተሰማ? ሙቀት ሙቀት። እንግዲህ ውድ ተመልካቾቻችን ላባላፍ አዎ ወተት እየጠጣን ነው የምንገኘው እዚሁ ባሌ ውስጥ ማለት ነው። ሁለተኛም እየታለበ ነው ጠብቃለን ማለት ነው። እስከዛው ሰላሙ ነው። እሺ እህት ወንድሞቼ ያው ለመግለጽ እንደሞከርኩት እዚህ ባሌ ኢትዮጵያ አጋርፋ ነው የሚገኘው ማለት ነው። እንግዲህ ከጀርባ የምትመለከቱት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ነው። እዚህ ነው እንግዲህ ከልጅነቴ ጀምሮ በሰንበት ትምህርት ቤት ያደግኩት ማለት ነው። እዚሁ ቤተክርስቲያን ግቢ ውስጥ ነው ያደግኩት። የዚህ ድንቅ ቦታና ታምራዊ ቦታ ቤተክርስቲያን ውስጥ ስላደግኩኝ በማደጌ ደግሞ በጣም ደስተኛ ነኝ፣ እድለኛም ነኝ። ቤተሰቦቼ ምናቸው እንደዚህ አይነት ቦታ እንግዲህ እንድወለድም ያደረጉኝ። በዚህ አጋጣሚ ቤተሰብ ናቸው ክሬዲቱን ሊወስዱ የሚገባቸው ለማለት እፈልጋለሁ። በነገራችን ላይ እዚህ ቤተክርስቲያን ግቢ ውስጥ ከዚህ በፊትም ተናግሬ ያለው ነብር ይገኝበታል። እዚህ ቤተክርስቲያን ውስጥ ቤተክርስቲያኑን የሚጠብቀው
እግዚአብሔር ነው በመጻፍም እንደምናቀው በገድላቸው ላይ እንደምናቀው 60 አናብርትና 60 አናብስት ወይ እንደሚጠብቋቸው ሁላችንም በገድላቸው ለማንበብ ይችላል ማለት ነው። እዚህ ቦታ ደግሞ በትክክለኛው ደግሞ በአይናችን ለማየት ይችላል ከዚህ በፊት ማለት ነው። ድሮ ከመሄዴ ማለት በፊት እዚህ ኢትዮጵያ በነበርኩ ሰዓት በጣም ታምራዊ ቦታ ነው፣ ደስ የሚል ቦታ ነው። ቤተክርስቲያኑ እንደምታዩት በጣም ደስ ይላል፣ ያምራል። በዚህ አጋጣሚ ግን እዚህ ቤተክርስቲያን ላይ እግዚአብሔር ከረዳኝና ነገሮች ከተሳኩልኝ እዚህ ያደኩበት ደብር ላይ ጉባኤ ለማዘጋጀት ሐሳቡ እና እቅዱ አለኝ። በእርግጠኝነት እናንተም በዚህ መልካም ነገር ላይ እንደምትሳተፉ ወይም ደግሞ ለመሳተፍ እንደምትፈልጉ ተስፋ አደርጋለሁ። ባጭሩ ማንነቴ ውልደቴም እድገቴም እዚሁ ቦታ ነው። እስቲ ሌሎችንም ቦታ እናያለን። አመሰግናለሁ።